ሰላም ሰላም ውድ ጓደኞቼ፣ የምወዳችሁ የማከብራችሁ የኔ ቻናል ተከታታዮች በሙሉ እንደምናችሁ ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ የማሳያችሁ የተለያዩ ዲዛይን አጠገቤ ያሉትን የማሳያችሁ፣ አብራችሁኝ እንድትቆዩ ሁላችሁንም በአክብሮት እጋብዛለሁ። ከዛ በፊት ለምትሰጡኝ ሼር፣ ኮሜንት፣ ላይክ፣ ሰብስክራይብ ሁላችሁንም ከልቤ አመሰግናለሁ። ወደ ቪዲዮአችን እንሄድ። ያለ ይሄ ቪዲዮ አለ ሰርቼዋለሁ፣ ይሄኛው ማለት ነው። ከፈለጋችሁ ቪዲዮ አለላችሁ ይሄኛው። ይሄኛው ደግሞ አላለቀችም፣ አልጨረስኩም ገና። ይሄ ላስካርብ ነበር የሰራው፣ ግን ይቀረዋል፣ አልጨረስኩም ማለት ነው። ይሄ የዚህኛው የቀዩ ዘር ነው። ቪዲዮ አለላችሁ ያላያችሁ ማለት ነው። ኦኬ፣ ይሄ ዘግዛግ ሆኖ ትንሽ ይለያል። ይሄንን ቪዲዮ የለኝም፣ ከፈለጋችሁ አሳያችኋለሁ ማለት ነው። ይሄ ሸረሪት ስራ ነው። ይሄ ቪዲዮ አለ ተሰርቷል፣ ማየት ትችላላችሁ ካላያችሁ። ኦኬ፣ ይሄኛው ደግሞ ሰንፍላወር ነው። ይሄኛውንም ሰርቻ ያለ ቪዲዮ አለ። ኦኬ፣ እቺን አልሰራውም። ኦኬ፣ እቺን ሰርቻለሁ ቪዲዮ አለላችሁ ማየት ትችላላችሁ የዚህን አሰራር። ኦኬ፣ እነኚህን አሰራር ሰርቻለሁ፣ ቪዲዮ አለ። ካላያችሁ ገብታችሁ ማየት ትችላላችሁ ማለት ነው። ይሄ ማለት ያው የእነኛ ዘር ነው። የዚህን አልጋ ልብስ አሰራር ቪዲዮ አለ። ያላያችሁ ገብታችሁ ማየት ትችላላችሁ ማለት ነው። ይህን ሰርቻለሁ፣ ግን ይህን ቪዲዮ አልሰራሁትም፣ ቪዲዮ የለም። ይሄ አለ፣ ይህን ቪዲዮ አልተሰራም። እቺ አለች። እነኚህ የሰራሁት በካርቶን ነው፣ በካርቶን ብቻ ነው። ክሮሽ እና ምንም ሳልጠቀም ማለት ነው። ክሮሽ ሳልጠቀም በካርቶን ላይ ነው የሰራሁት። የዚህ ማሰራር ቪዲዮ ላይ አለ። ይሄም እንደዛው፣ ይሄንንም በካርቶን የሰራሁት አሰራሩን፣ ይሄንንም በቪዲዮ ሰርቻለሁ ማለት ነው። ይሄም እንደዛው በካርቶን የተሰራ። ከፈለጋችሁ ምናልባት ቪዲዮውን ካጣችሁ ጻፉልኝ በኮሜንት፣ እኔ ቪዲዮውን እልክላችኋለሁ ማለት ነው ኮሜንት ላይ። ኦኬ፣ ይሄ የመሶብ ዳንቴል ነው። ይሄንን ስራ ሰርቼዋለሁ፣ ቪዲዮም የተሰራ አለ ማለት ነው። ኦኬ፣ ይሄኛው ትንሽ ይቀራል፣ አላለቀም። ሲያልቅ ደግሞ በደንብ አሳያችኋለሁ። ይሄ እንደዚህ የሆነ ይቆጣጠራል፣ አላለቀም። እንደዚህ አይነት ነገር ነው ዲዛይን የሚሰጠው ሲያልቅ ማለት ነው። እና የዚህ ቪዲዮ የለኝም። ኦኬ፣ እነኚህን ቪዲዮ ሰርቻለሁ፣ አለ ማየት ትችላላችሁ። የዚችኛው ልብ ቅርጽ ቪዲዮ አለ ማለት ነው። ኦኬ፣ የዚችኛው የለም። የዚችኛውም የለም። የዚህ አሰራር አለ፣ ቪዲዮ አለ። ይሄ ደግሞ ባለፈው የሰራሁት የመሶብ ዳንቴል ነው። ይሄም አለ ሰርቻለሁ ማለት ነው። በሶስት ጎን እና በዚህ ሰርቻለሁ። ካላያችሁ ማየት ትችላላችሁ። ይሄ እችም አለች፣ አልሰራውም። እችም የበር ኮፍያ ነው፣ ግን አላለቀም፣ ትንሽ ይቀረዋል። ኦኬ፣ እነኚህ ቡና መጠጫ
ሲኒዎች ናቸው። የነኝም አሰራር አለ፣ ያላያችሁ ማየት ትችላላችሁ ማለት ነው። እንዴት እንደሚሰሩ ቪዲዮ አለ። ኦኬ፣ እነኚህ ቪዲዮ የለም፣ አበባ ናቸው። የዚህ ቪዲዮ አለ። ይሄ ደግሞ ዛፍ ስራ ነው፣ አላለቀም ግን በጣም ነው የሚያምረው። የዚህ ስራ ማለት ነው ይከብዳል፣ ግን ያምራል ስራው ማለት ነው። እንቃያቸው። እዚህ ደግሞ የኮፍያ አሰራር ናት፣ እስኪም አላለቀችም። ይቺ የልብ ቅርጿ ናት። ይሄኛው ለረከቦት ለፈለግነው ነገር የሚሆን አሰራር ነው። ቪዲዮውን ሰርቻለሁ፣ ከፈለጋችሁ አለ ማለት ነው፣ ማየት ትችላላችሁ። እነኚህ የሸሪት ስራ ነው አለ፣ ቪዲዮ አለ ብያለሁ። እቺ ደግሞ እስካርብ ናት። እችኛዋ እስካርብ ናት። እቺ እስካርብ ማለት እቺ ናት። እንደዚህ እስካርብ ናት ማለት ነው። ትቆለፋለች እንደዚህ። ያው ስልኬን በእጅ እየቀረስኩ ስለሆነ ነው። የዚህ አበባ አሰራር አለ፣ ሰርቻለሁ፣ ቪዲዮ አለ። ኦኬ፣ እችኛ የለችም። የዚች እስካርብ አሰራር ደግሞ አለ፣ እስካርቡ ቪዲዮ አለ ማለት ነው፣ ማየት ትችላላችሁ። ቻባ አለች። የዚህኛው ስራ የለኝም፣ ይሄኛውም የለም። እቺ ኮፍያ ናት። ይሄ ቪዲዮ የለም። ይሄ ያልጋ ልብሱ አይነት ነው። ይሄ ማለት እንደዚህ እስካርቦቹ እነኝ ናቸው ማለት ነው። እችኛዋም እስካርብ ናት። እችማ እዚህ እስካርብ አሰራር ናት ማለት ነው። እስካርብ ናት። እሷም አንገት ላይ ነው ጣል የምትደረገው። እሷም እንደነኞቹ ትቆለፋለች እንደዚህ ማለት ነው። ታየሉ እያስባለች እንደዚህ ትገጥማለች። እስካርብ ናት ማለት ነው። እቺ ደግሞ ለስኒ ለፈለግነው ነገር የሚሆን አሰራር ነው። ይሄ ደግሞ የሞባይል ቦርሳ ናት። እቺ ደግሞ አለች መሀል ወንበር ላይ የምትቀመጥ። እቺን ሰርቻለሁ ባለፈው በዚህ መልኩ ማለት ነው። የዚህ ቪዲዮ ከፈለጋችሁ አለ። ይሄ ደግሞ ኮፍያ ነው፣ አላለቀም። ጓደኞቼ በቃ ይሄንን ይመስላል። ሌላ ጊዜ በሰፊው አሳያችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ደህና ሁኑልኝ። ቻው።